ምበስማብ ወልድ ወመንፈስ ቅዱስ አህዱ አምላክ አሜን የሉል እግዚአብሔር ቤተሰቦች እንደምን ሰነበታችሁ አሜን አባቶቻችን አምላክ በት ሁሉ የተመሰገነ ይሁን እየተለመደው ዛሬ መረጃዎችን ይየላችሁ መጥቻለሁ ቀዳሚው ወጣት ቁልፍ ሰው ሚስጥሮችን ዞ ወደ ኢትዮጵያ ኦርቶዶክስ ተሀዶ ቤተክርስቲያን መጥተል እግዚአር መስገን ይህን እንግዲህ የመልካም ወጣት ያስተባብር የነበረ ና ቁልፉ ሰው ምን እንደነበረ እቅዳቸው አጠቃላይ አላማቸውን ዞን የመጣው እሱም በቀዳሚነት ምንመለከተው ይሆናል ከዚሁ ጋር ተያይዞም አሁንም ፕሮቴስታንቶች ድራማ ማድረጋቸውን አላቆሙም ዛሬም ቅዱስ ቤተክርስቲያን እየተሳደቡ ነው እነዩ ጩፋ አሁንም በአዲስ መስደባቸውን አጠናክረው ቀጥለዋል እሱን የተመለከተም እንዲሁ አጭር መረጃ ይሆናል ይሄ ድራማ መቸ ነው ማብቂያው ሜል ሌላው መረጃ ደግሞ እጅግ አስቸኳይ ነው እንግዲህ ቤተ ክርስቲያኗ እስካሁን በግለሰብ መሬት ላይ ተገንብታ ነበር አሁን ግለሰቡን ግን ፕሮቴስታንቶች እና የሌላ ምነት ተከታዮች እንግዛህ እያሉት ነው እና ቤተ ክርስቲያኗ ልትፈርስ ነው ብሩ መክፈል ካልቻለ ቤተ ክርስቲያኗ ልትፈርስ ነው ብለው ወንድሞቻችን በንባ እያለቀሱ ያስተላለፉት መልእክት አለ እሱንም እንዲሁ በመረጃ ያካትቸዋለሁ በላሊበላ ጉዳይ ለመመካከል ገዳማውያን አባቶች ደግሞ ወደ ሲዊድን እንግዲህ ላልበላ አብያተ ክርስቲያናት እጅግ ከፍተኛ አደጋ ተደቅኖባቸዋል ወደ ሲዊድን ተጉዘዋል እሱም እንዲሁ በመረጃ አካተቸላችኋለሁኝ ሌላው ብፁ አቡነ ሩፋኤል ናቸው ለተፈናቃይ ወገኖች የአንድ ሚሊዮን ብር ድጋፍ አደርገዋል ብፁነታቸው በእውነት ቡራኪያቸው ይድረሰን እሱም እንዲሁ በመረጃ ተካቷል ስለ ዘማሪ ኃይሉ መንግስቱም ዛሬ ትንሽ ማለት ፈለግኩኝ ዘመናችን እዮብ ነው በእውነት ይህ ወንድማችን እጅግ ከፍተኛ ስቃይ ውስጥ ያለ ቤተክርስቲያን ሲያገለግል የነበረ አሁንም ትንሽ ሲሻለው እያገለገለ ያለው ወንድማችን ነው እሱን የተመለከተም እንዲሁ ትንሽ መረጃ ላጋራችሁ ፈለግኩኝ ምክንያቱም አንዳንድ አይታወቅም እግዚአሔር በእኛ ማድሮ ሚረዳው ቢገኝ ወንድማችን መልክቱ ማሰላለፍ ፈልጊያለሁ ሌላው ደግሞ ስለ ዚህ ጦርነት አካችሁ በዚህ ጦርነት ከሚጎዱት አካላት ውስጥ ከፍተኛዋን ወይም ቀዳሚ የምትሆነው ቅዱስ ቤተክርስቲያን ናት ሚል ተላልፎ ተላልፈዋል እንዲሁም ወንድማችን አክሱም ጽዮንን ለመሳለም አብቃኝ ብሏል ታደል አሰፋ ጋዜጠኛ ታደል አሰፋ እሱንም እንዲሁ በመረጃ ያካተቸዋለሁ በመጨረሻ በሩሲያ የሚገኘው ታምራዊው የሴቶችን ገዳም የተመለከተ መረጃም እንዲሁ በጭሩ አጋርቻችሁ የዛሬው መራህ ግብራችን ምንጨርስ ይሆናል ለተለመደው ለሌሎች ማጋራት እንችላት ብሎ አዳዲስ የሆናችሁ ሳብስክራይብ እያረጋችሁ በ24 ሰዓት በቤተክርስቲያናቸው የተከናወኑ አዳዲስ መረጃዎች እንዲደርሳችሁ አድርጉ እንግዲህ ወደ ቀዳሚው መረጃ እንለፍ እጅግ ደስ ብሎናል እግዚአብሔር ይመስገን በእውነት ይህን ያሰማነ የመልካም ወጣት ቁልፍ ሰው ነው እንግዲህ ቁልፍ ሚስጥሮችን እዞ ምምህር በኩረሰባኪያ መረት ባሰፋ ወደ እጃችን አስገብተነዋል ወደ ኦርቶዶክስ መጥቷል ብሏል እንግዲህ ሙሉ መረጃውን አጠቃላይ ያለውን ምን ዞ እንደመጣ በቅርቡ ይፋ ይደረጋል ነው የተባለው እንግዲህ ዳንኤል ኪሮስ ይባላል በእውነት ዘመን ይባረክ የዛሬውን ምስክርነት የሀሰተኞች ነቢያትን ድንኳን እንደሚያፈርስ አለጠራጠርም ብሏል በኩረሰባኪያ ምረታ ባሰፋ ከፍተኛ ጉዳት ያደርስባቸዋል እነዚህን ሀሰተኛ ነቢያቶች አጠቃላይ ያላቸውን እቅድ መረጃውን በሙሉ ዞት ነው ይሄ ሰው የተመለሰው የመልካም ወጣት እጅግ ቁልፍ ሰው የሚባሉት ውስጥ የነበረ ሰው ነው በዚህ ደረጃ ነገሮችን አልጠበቅኩም ነበር ብሏል መምህራችን ምረታ አብ እንዲህ አይነት ቁልፍ ሰዎች ወደ ቤተክርስቲያን ይመጣሉ ብዬ በጭር ጊዜ አልጠበቅኩም ነበር የውብ አለም ከድር ሲገርመኝ አንተ ደግሞ ከባዱን ሚስጥር ዘርግፈ አስገረምከኝ ይዘህል ልነመትሃል እግዚአብሔር የተመሰገነ ይሁን ብሏል ተውሃዶን የነካ የለውን በረካ የሚባለውን ስላረጋገጥክ እንዲህ በድጋሚ ተባረክልኝ አመሰግናለሁ ጊዜ ወስዳል እንጂ ሁሎችም ይመለሳሉ ይሄ ደግሞ ፈቃዱ ነው እሱ ደግሞ ቀናለው አለው ላል በኩረ ሰባኪያ ምረታ ባሰፋ ዛሬ በዛ ሚንጫጫው በሙሉ ነገ እውነታውን እየተረዳ ይመለሳል ስለዚህ እሱን ደግሞ የምናይበት ጊዜ ሩቅ አይደለም ይሄ የሚያሳየን ደግሞ በተለይ ከፕሮቴስታንቱ ቤተክርስቲያን በጣም ቀንደኛ ቀንደኛ ወይም በጣም የሚታመኑትና መሪ የነበሩ ሰዎች እየተመለሱ ነው ይሄ ደግሞ እነሱ ከተመለሱ ተከታዮች እንዲመለሱ ከፍተኛ በር የሚከፍት ነውእና እንግዲህ መልካም ወጣቱ ቁልፍ ሰው ቁልፍ ሚስጥሮችን እዞ ወደ እናት ቤተ ክርስቲያን ነው እግዚአብሔር ይመስገን በእውነት ይህን ያሰማን እንዲህ አይነት ነገሮችን ደጋግመን ለመስማት ያብቃነ መምህራችን በኩረሰባኪያን መረታም እንደተናገረው ሌሎችም ነገ ይቀጥላሉ ድንኳናቸውም በእርግጠኝነት ይፈራርሳል ነው የተባለው እግዚአብሔር መስገን ይናሳየን ነገም ሌሎቹ ይቀጥላሉ ሌላም ዛሬ ግን ዛው የቀሩትኝ አሁን የሚሰሩትን ድራማ አላቋረጡም ይሄ ድራማ ይዞን ገደል እንዳይገባ መጠንቀቅ ያስፈልጋል ብለዋል ሀመር ዘተዋህዶ ሳይቃጠል በቅጠር ይላሉ አባቶች አሁን ላይ ሌሎችን ያናደድን እየመሰለን የምንሰራው ድራማ በትውልድና በማህበረሰቡ ላይ ጥላቻ እየፈጠረ ነው ሰዎች ሃይማኖታቸውን ልዩነት የጥላቻ አድርገው እንዲያዩትም የሚያደርግ ነው ይቺ ሴት ይላል እዚህ ጋር የምትታየው ሴት እንግዲህ የተሰጣትን የድራማ አስከዱት በመድረኩ ላይ ስትጫወት እንመለከታለን ሴትዩዋ ዋናነት እንድታወቅ የምትፈልገው ኦርቶዶክስ መሆኗንና ወደዚህ የመጣችው የተሻለ ስለሆነ አገልጋይ ለመሆን ነው የሚል ድርሰት የተሰጣት ሴትዮዋ የመጣችበትን አካባቢ ጠቅሳ ትናገራለች መሪ ተዋናይ ደግሞ መተት ተደርጎብሻል መተቱ የተሰራብሽ በልብስሽ ነው እያለ ሲናገራት እንሰማለን አዎ ብዙ ጊዜ ልብስ የተቀዱ አገኘዋለሁ በማለት ትመልሳለች ባለቤት አባት ቄስ ነው ኔ ግን የምፈልገው ወደ አንተ መምጣት ነው ባለቤት የም ፈቅዶልኝ የመጣውት በማለት እየቀባጠረች ድራማውን ትቀጥላለች መሪ መተት ያስደረገብሽን ከሌ ነው በማለት ጎረቤቷን ይጠራ ምመናኑም አሜን በማለት በጭብጨባ በለልታና በጭፈራ አዳራሹን ደምቁታ ለ መልከቱ በድራማው ላይ እንግዲህ የተጠራው ስም ያው ለፊልሙ ካስ የተደረገ ቢሆንም በማህበረሰባችን ላይ ግን ጥሩ ትርጉም አይሰጥም እንደ ኢትዮጵያ ባለማህበረሰብ ውስጥ ተቻችሎ እና ተከባብሮ የሚኖር ማህበረሰብ ጥላቻ ና ስድብ ማስተላለፍ እጅግ ሲበዛ ነውርም ሀጢአትም ነው ጎረቤትን ከጎረቤት ቤተሰብን ከቤተሰብ ለማጣላት የሚሰራው ስራ እንግዲህ ከአሁኑ የባሰ ወደፊት እንዳይመጣ ያሳስበናል ሃይማኖትን ለማስተማር በግዴታ የሌላውን ሃይማኖት መንካትም አስፈልግም በተለይ ለኦርቶዶክስ ተዋህዶ ቤተክርስቲያን ያላቸው ጥላቻ ነው ህዝብን ከህዝብ የማጣላ ስራ እየሰሩ ያሉትኝ ይህ ነገር ለሀገርም ለሃይማኖትም አይጠቅምም። በጊዜ የብታቆሙት መልካም ነው ተያይዘን ገደል እንዳንገባም ጥንቃቄ ማድረግም ያስፈልጋል ማንም ጎረምሳ እየመጣ ቤተክርስቲያን ላይ አፉን ሲከፍት ዝም የምንለው ለሀገር ሰላምና ለሀገር ያለንን ተቆርቋሪነት ለማሳየት ብቻ ነው መንግስትም የሚመለከታቸው ሃይማኖት ተቋማትን በዚህ ዙሪያ አስፈላጊውን ነገር ማድረግ ደግሞ ይጠበቅባቸዋል ሀገራችን አሁን ካለችበት ችግር ለላ ጨማሪ ችግር ለምን እንጨምራለን እያልን እንጂ ለሚያስፈልገው ነገር ሁሉ በቂ መልሳለን መስጠትም እንችላለን ይላል ወንድማችን እውነትም ነው ትልቅ የሚያሳስብ ነገር ነው ይህን ያልካልክ ወደ ሁለተኛው መረጃ ያለፍ ሁለተኛው መረጃ እጅግ አስቸኳይና አርጀንት መረጃ ነው ቤተ ክርስቲያን ልትከሰስም ልትፈርስም ነው ይላል ተደረሰን አጭር መረጃ የተዋህዶ ልጆች በአካባቢ ቤተ ክርስቲያኗ በሰዎች ግቢ ላይ ነው አሁንም ያለችው ቤተ ክርስቲያኗ ሀሰው መሬት ላይ ተሰርታለች መስከረም ሰላሳ ድረስ ቀሪ ያለባቸውን 14 ሚሊዮን ብር ካልከፈሉ ቅዱስ ቤተ ክርስቲያን ትከሰሳለችም ትፈርሳለችም ለሌላ ሰውም ትሸጣለች ተብሏል አልያም ከሰው ወይም አስፈርሰው ግቢውን በጨረታ ሊሸጡት እንደሆነ በተለይ ሌላ የእምነት ቦታዎች በተለይ ደግሞ መናፈቃን ለመግዛት ታሁኑ አሰብስፈዋል ሊወስዱት ጨምረንኛ እንግዛችሁ እያሉ ነው ስለዚህ እባካቸው የተዋህዶ ልጆች እንድረስላቸው ተብሎ መልክ ተላልፏል እንግዲህ ያረጋ ቀኖ ፋፋ አሰሪ ልማት ኮሚቴ ናቸው እነዚህ ሁለት ወንድም ናህቶቻችን እዚህ እያለቀሰ የምታዩት ወንድማችን ነው ያረጋል ታምሬ ይባላል ስለዚህ ስል እንትናቸዋለ የባንክ አካውንታቸው 1448 ነው አደራ ባካችሁ በእግዚአብሔር ስም እርዱን ይላሉ ቦታው የሚገኘው አዲስ አበባ ኤርቱ ሞጆ ቅድስት ክርስቶስ ሰምራ ዋቡነ ሃይማኖት ቤተክርስቲያን ነው እንግዲህ ከወንድማችን ዳንኤል የመቤቴና የሰማአቷ ልጅ የተላለፈ መልእክት ነው እባካችሁ ቤተክርስቲያኗ ከመፍረስ እንታደጋት ብለው መልእክት አስተላልፈዋሪ እኛ የምንችለው እናስተላልፋለን እንግዲህ ማየት ከፈለጋችሁ ቴሌግራም ላይ እንልከዋለን ምናልባት እዛ አካባቢ ያላችሁ ሰዎች እኛ ደርሰ ማጣራት አልቻለም ያለውን ነገር በበለጠ መረጃ ዘው አጣርታችሁ ማየት እዛ አካባቢ ያላችሁ ሰዎች ካላችሁ ለእኛ መረጃ ብታጋሩ እንደስ ወደ ላሊበላ አብያተ ክርስቲያናት አለፍኩኝ በላሊበላ አብያተ ክርስቲያናት ጉዳይ ለመመካከል ገዳማውያን አባቶች ወደ ስዊድን ተጉዘዋል በላሊበላ አብያተ ክርስቲያናት ጉዳይ ለመመካከል ነው የደብረ ሮሃ ቅዱስ ላሊበላ አስተዳዳሪ የሆኑት አባ ጽዬ ስላሴ መዝገቡን ጨምሮ ገዳማውያን አባቶች ወደ ስዊድን ያቀኑትኝ እንግዲህ በቆይታቸው ከጉተንበርግ ዩኒቨርሲቲ ከሉንድ ዩኒቨርሲቲ ከቅዱስ አግናጢዎስ የኦርቶዶክስ አብያተ ክርስቲያናት ኮሌጅ ከስዊድን አለም አቀፍ ልማት ድርጅት ሲዳ እንዲሁም በስዊድን በዩኒስኮ ጽፈት የት ከስዊድን የቀርስ ጥበቃ ቦርድ ከድንበር የለሽ የቅርስ ጥበቃ ድርጅት ከስዊድን ቤተክርስቲያን ዓለም አቀፍ ጉዳዮችና የቅርስ መምሪያ እንዲሁም ከሌሎች ተቋማት ጋር በቅርስ ጥበቃ እንዲሁም ቅርሶችን እየጠበቀ ያለውን ማህበረሰብ ህይወት ለመታደግና ኑሮውን ለማሻሻል በሚደረጉ ዘላቂ ፕሮጀክቶች ዙሪያ ለመወያየት ነው መርሃ ግብር መያዙ የተገለጸው ለዚህ ልዩ መርሃ ግብር ብፁ አቡነ ኤርሚያስ አስቀድሞ በተጠቀሱት ታላላቅ የስዊድን ተቋማት የልዑኩ መሪ ሁነው እንዲመጡ በከፍተኛ ክብር ተጋብዘው የነበረ ቢሆንም በተደራራቢ አገልግሎት ምክንያት መገኘት አልቻሉም ሲል የሰሜን ወሉ ሀገረ ስብከት ዶክተር መንግስቱ ጎበዜን ጠቅሶ ዘግ በኋል እንግዲህ ቢገኙ እሳቸውም ጥሩ ነበር እንግዲህ ሌላው ልዑክ ነው የተጓዘው ዘሄር አምላክ ተሳክቶላቸው እንደተባለው ለአካባቢው ማህበረሰብም ህይወቱም ይለውጥ ለቤተ ክርስቲያኑም ለገዳሙ የሚጠቅም ነገር ሰርተው እንዲመለሱ እግዚአብሔር እርዳቸው እግዚአብሔር እርዳነ ነው ምንለው ጥሩ ነገር ነው የተሄደው ቤተክርስቲያኑን ተብሎ መታደግ ካልተቻለ ላሊበላ ጉዳይ እጅግ በጣም አስቸጋሪ ሁኔታ ውስል ስለሆነ ያለው በተለይ ደግሞ ከ ዓመት በፊት ለቤተክርስቲያኑ መከላከያ ተብሎ የተሰራው ብረት ምንንለው ጣራ አሁን እሱ ብረቱ ወድቆ ጭራሽ ቤተክርስቲያኑን ሊያፈርሰው ብሎ ከፍተኛ ስጋት ውስጥ ነው ያለው ያ ብረት ደግሞ በጥንቃቄ መወገድ ያለበት ነው እሱ ደግሞ በዩኒስኮ ፈቃድ አግንቶ ነው የሚነሳውና ያን ነገርን በዛው ፈቶ ይመጣሉ ተብሎ ይጠበቃልኝ። ወደ ሌላው መረጃ የልለፍ ብፁ አቡነ ሩፋኤል ለተፈናቃይ ወገኖች አንድ ሚሊዮን ብር ድጋፍ አድርገዋልኝ ብፁ አቡነ ሩፋኤል የጋምቢል ላይ ወለጋ የቀለምና ምዕራብ ወለጋ የአሶሳና የደቡብ ሱዳን አህጉረሰብ ከሊቀ ጳጳስ ናቸው በምዕራብ ወለጋ በቶሌ ቀበሌ ተፈናቅለው ለሚገኙ ወገኖች የአንድ ሚሊየን ብር ድጋፍ ማድረጋቸው የተገለጸው በእለቱም ብፁነታቸው ለተፈናቀ ወገኖች ትምህርት ና የማጽናኛ ምክር የሰጡ ሲሆን በቀበሌው ተፈናቅለው የሚገኙ ወገኖች መንፈሳዊ አገልግሎት የሚሰጠውን የቅዱስ ገብርኤል ቤተክርስቲያን ለመገንባት የመሰረት ድንጋይ ማስቀምጠዋል በቀጣይም ለምዕራብ ወለጋ ቤተክነት ሰራተኞች በስሩ ለሚገኙ ሀያ ወረዳ ሊቃነ ካህናት የገዳማትና አድባራት አስተዳዳሪዎች የሰንበት ትምህርት ቤት ተማሪዎች የሶስት ቀናት ስልጠናም እንደሚሰጥን የተገለጸው በተጨማሪም የወረዳዎችን የስራ አፈጻጽም ግምገማና ውይይት ተደርጎ በጦርነትና በችግር ወቅት በተሰጣቸው ኃላፊነት በመጽናት ቤተ ክርስቲያንን በጽናት ላገለገሉ ካህናትና ሰራተኞች እውቅናና ሽልማት እንደሚሰጥም የሀገረ ስብከቱ ግንኙነት ክፍል በሰራጨው መረጃ ተረድተናል እግዚአሔር መስገን እንግዲህ ብፁነታቸውን በእውነት ቦራኪያቸው ትድረሰነ ቀለመወለጋ እጅግ አሁንም ያለው ሁኔታ አስቸጋሪ ነው ግን በዛ ውስጥም እያለፉ በርካታ ስራ እየሰሩ ነው ያሉት ብፁነታቸው ወደ ሌላ መረጃ አለፍ ዘማሪ ሀይሉ መንግስቴ የተመለከተ አጭር መረጃ ላጋራችሁ ዛሬ ወደድኩ ዘማሪ ሀይሉ መንግስቴ እንግዲህ ዘመናችን እየወብነ ብንለው ያንስበታል በእውነት ብርታቱ የሚገርም እና እንግዲህ ያገለገልከው መድህን ያለም በቃ ይበልህ የዘመር የአክሱ ማጽዮን ማርያም ድረስ ዘማሪ ሀይሉ በዛሬ ሁለት ለህክምና ወደ ውጭ ሀገር ይመለሳል ተብሎ የተነገረው የሚገርመው ነገር በተለያየ በተለያየ ጊዜ ወደ ህክምና ወደ ውጭ ይሄዳል ዘማሪ ዲያቆን ዘማሪ ሀይሉ መንግስት በቤተክርስቲያናችን ውስጥ በተለያዩ አድባራትና ገዳማት እየተዘዋወረ የተለያዩ መንፈሳዊ አገልግሎት ሰጥቶ እንግዲህ ከርስ አድባራት ወገዳማት አክሱም ሲሆን ማርያም ቤተክርስቲያን በመመላለስ ላይ ሳለ ነው በአዲግራት ከተማ አቅራቢያ የመኪና አደጋ መጎዳቱና እስካሁን ድረስም በተለያዩ ውጭ ሀገራት ህክምና እያደረገ ይገኛል እንግዲህ ለአገልግሎት ደርሶ ነው በመኪና አደጋ የተጎዳው ወንድማችን ጽናቱ ብርታቱ ለሁሉም ሀሪያ የሚሆን ወንድም ነው እንግዲህ በትናንትና ውድ ደግሞ ወደ ውጭ ሀገር ስለሚሄድ እንደሚከተለው እየተማጸነ ይገኛል ሸር በማድረግ ተባበሩ እያለ ብዙ ጊዜ በፌስቡክ ላይም እየገባ ያለው ሁኔታ ያሳያል ወንገኖች አስቸኳይ ህክምና አሁን ባለሁበት የህመም ስቃይ ምክንያት በቶሎ ማድረግ ስላለብኝ እንግዲህ ናሴ 2 2014 ምሽቱን ለህክምና ወደ ውጭ ሀገር ጓዛለሁ እኔ በፍጹም ተስፋ አልቆርጥም የሜቤት የምልጃ አይለየኝም ብሏል እግዚአብሔርን እያመሰገንኩ አልፈዋለሁ በግራም በቀኝም በወገቤ ህመም ምክንያት እግሮችና የግራ ግሬ ወገቤ ከባድ መሸማቀቅ የተለያዩ ቃይ ህመም ጨምሮብኛል እንግዲህ በእግዚአብሔር ሁሉ ይቻላል የዘወትር ጸሎታችሁ አይዞ ባይነታችሁ አይለየኝ ወገኖች ብሎ ስልክ ቁጥሩን አስቀምጧል እግዲ ወደ ውጭ ከሄደ እንኳ አይገኝም ግን ኢትዮጵያ ውስጥ ያለውን ስልክ ነበ 0928 ና 21 እና ብሎ አስተላልፎ የነበረው

ይህንም መረዳት የሚችሉ ሰዎች በተቻላቸው መጠን እንዲያግዙትኝ እንግዲህ በቃለ እግዚአብሔር ያገለገለውን ህዝበ ክርስቲያን እየተማፀን ይገኛል ይሄ ልጅ የምንችል በገንዘብ የማንችል ደግሞ በጸሎት በሀሳብ ከጎኑ እንሁን እግዚአብሔር ጨርሶ ይምረው ዘንድ በእውነት ከፍተኛ ስራ ነው እያደረገ ያለው ሁልጊዜም በሰውነቱ ውስጥ የህመም መቆጣጠር ያስቀብሮ ነው ያለው ይሄ ልጅ በጣም በተደጋጋሚ ሰርጀሪ ይሰራለት እንግዲህ መብርሃን ትዳያሰው ነው የምንለው በእውነት መብርሃን ወንድማችንን ትፈውሰው ወደሚወደው አገልግሎት እንድትመልሰ እሷ መልካም ፈቃዱ አይሁን እንደተባለ ሆኛ ሚጠበቀው ምንችል ምስት ማሰርን ብንረዳው ማንችል ደግሞ በጸሎታችን ደግሞ ብናግዘው እንደ እግዚአብሔር ፈቃድ ለ ወንድማችን መልካም ነገር እንመኝለት ሚለው ነገር መረጃ ማጋራት ፈልጌ ነው ወደ ሌላው መረጃ ያለፍኩኝ በዚህ ጦርነት ውስጥ ይላል ኩኔድ ምላሽ ከአድባምጭ በዚህ ጦርነት ውስጥ ከወያኔም ከብልጽግና ከአማራም ከትግራይም ከአፋርና ከመንግስትን በላይ ግዙፉን የመከራ ማዓት የምትሸከመው ቅዱስ ቤተ ክርስቲያን ናት በአማካይ አብዛኛው የጥምቀት ልጆቿ በነገድ በፖለቲካ አስተሳሰብ ወደብ ተከፋፍለው የመላከመ ሰይፍ ተማዛዥ እንግዲህ በዚህ ሰዓት ያለን አንድ ኃይል ጸሎታችን ብቻ ነው ባቤልና በቃየል ግብር የሚወከለው ማንም ይሁን ማን ስለ አንዲት ቅድስት ሀገርና ቤተ ክርስቲያን ሰላም መማለድ ብቻ ነው ያለው ሀቅ አባካችሁ ወደ እግዚአብሔር ጸሎት እናደርግ ወንድማችን እውነት ነው ወደ እግዚአብሔር ጸሎት ማድረግ ነው መፍትሄው ሌላ መፍትሄ የለውን በዚህ ሰዓት ባለውእና እንዲሁም አንድ ወንድማችን ጋዜጠኛ ታደል አሰፋ ከአሜሪካ እንዲህ ብሏል አክሱም ጽዮንን ለመሳለም ባካ አብቃኝ ይላል ፈጣሪ ሆይ ሰላምህን ስጠንና ዳግም የቃል ኪዳን ታቦቱን መገኛ አክሱም ጽዮንን ለመሳም አብቃን ከክፉ ሸሽ መልካምን ማድርግ ሰላምን ምሻ ተከተላትም ተብሎ በመዝሙር 3414 ላይ ተጽፏል የተራቡትን አጥግበህ የተለያዩትን ዳግም አገናይተ ያን እንግዳ ተቀባይ ደግ ህዝብ ዳግም ሲስቅ ራካ አሳየን ሌላ ዙር ጦርነት ሌላ ዙር ስደት ሌላ ዙር ስቃይ ለየዋ ህዝቦች የጦርነቱ ቀጥተኛ ተጠቂ ለሆኑት ለትግራይ ለአፋር ለአማራና እንዲሁም አጠቃላይ ለኢትዮጵያን አይገባቸውም ለጥቂት ፖለቲከኞች ጸብ የእናቶችና ህፃናት ሞትና ስቃይ ይበቃን ዘንድ ከአለም መንግስታት ሳይሆን ከእግዚአብሔር ዘንድ ምረትን እንጠይቃለን አክሱምን ለመሳለም በጾመ ፍልሰታ በተጓዝኩበት ወቅት የለመንኩት ቢደርስልኝም ስለ ቴንግል ለማስገባት ገና መታተን እንደምጠብቅ ሳስብ አዘንኩኝ የማውቁኝ ቋንቋቸው እንኳ በሚገባ የማልችለውን ባይተዋር በፍቅር የተንከባከበኝ ህዝብ አሁንም እላለሁም በትርጉም አልባ ጦርነት በሰከር ምሮ በጠረጴዛ ዙሪያ ሊፈታ በሚችል የፖለቲካ ልዩነት ታላቅ ዋጋ እየከፈል ነው ጦርነቱ ግን እናንተን ብቻ ሳይሆን በአማራ በአፋርም ብዙዎችን ቤት አልባ አድርጎ አዛውንቶችን ያለ ጠዋሪ ህፃናትን ያለ ወላጅ አስቀርቶ መርዶው ግን የተወለድኩባትን ድሬዳዋ ደርሶ የልጅነት ጓደኛ የአየር ኃይሉን አባል እናቱም ተደርተው ስለዚህ በሀገር አቀፍ ደረጃ ነው ችግሩ ጦርነት አስቀያሚ ነው ሁሌም የሚጎዳው የፖለቲከኛ ልጅ ሳይሆን ዋጋ የሚከፍለው የድሃ ልጅ ነው እንዲያውም ገበሬው የሚራቡት ደግሞ እናቶችና ህፃናት ናቸው መዝሙር 14 ላይ ቅድም ሰላምን ንሻ ተከተላትም እንደተባለው ኢትዮጵያዊ ሀገሩን ኢትዮጵያን አይጠላትም ብያምን አለው አክሱም ኤርፖርት ያለው የአፄ ዮሐንስ ሀውልት ስር የተጻፈው የንጉሱ ማስታወሻ እንዲህ ይላል የኢትዮጵያ ልጅ ወይ ልብ አድርግ ተመልከት ኢትዮጵያ የተባለች አንደኛ ናት። ሁለተኛ ክብርናት ሶስተኛ ናት። አራተኛም አምስተኛም አምስተኛ ናት። እንግዲህ የእናት ፍቅር የዘውድ ክብር የሚስትደግነት የልጅ ደስታ የመቃብር ከባድነትን እንደዚህ መሆኑን አውቀ ተነሳ ይላል አጼ ዮሐንስ አራተኛ ሐምሌ 5 1829 እስከ መጋቢት 21881 የነበሩ ሰው ናቸው በብዙ ጠላት ተከባለች ብለን የምናምናት የራስዋን ህዝብ እንኳ በሚገባ መመገብ የማትችለው ኢትዮጵያ ጦርነት ከዚህ በላይ መሸከም አትችልም ጀርባዋም አይሸከምላትም ሀገራችን ስንኖርላት እንጂ በእርስ በርስ ጦርነት ስንሞትላት አትፈልግም ችግኝ ስንተክልላት እንጂ ስንነቅልላትም አይጠቅማትም ሰው ስናስከብርና የተራበስና በላ እንጂ ስናስድብ አንጠቅማትም ስለ ሀገር በርስ በርስ ጦርነት ከምትሞት ስለ ሀገር ኑርላትኝ የቀድሞ አምባሳደር ታይቦር ነጅ በትዊተር ገጻቸውም ኢትዮጵያ ዳግሞ ወደ ጦርነት ከገባች ሌላ ሞት ሌላ መፈናቀል ሌላ ችግር ሌላ አጣቢቄ ውስጥ ትገባለች ያሉ ስለዚህ ነው ፖለቲከኞቻችን ሌላ ዙር ጦርነት አንፈልግም ብላችሁ የሚከፈለውን ከፍለ በጠረጴዛ ዙሪያ ተስማሙ ባካችሁ ምክንያቱም ሁሉም ጦርነት ዙሮ ዙሮ የሚያበቃው በጠረጴዛ ዙሪያ ነውና ለዳያው ህዝብ ስትሉ በምግብ ጥረት የሚሰቃየውና ከቤት ንብረቱ የተፈናቀለውን ህዝብ አስቡትኝ የከተማው ነዋሪ የጦርነቱ በረከት የኑሮ ውድነቱ አናቱ ላይ ወጥቷል ከዚህ በኋላ ትርጉም ጦርነት ለሀገራችን አይጠቅምም እኔን ጁንታም ቢያስል ወይም ብልጽግና ወይም የብልጽግና ካድሪ ብትሉኝ የአንድ ሰው ነብስ ማትረፍ ከተቻለ ለመባልና ለመሰደብ ዝግጁ ነ ነገር ግን መሰደቤና መባሌ ግን አንድ ሰው ቢያተርፍልኝ ደስ ይለኛል እስኪ ሁላችንም ስለ ሀገር ሰላም እንጩ ባካችሁ አንድ ሰው የአንዱ ሰው ድምፅ ተሰምቶ ሀገራችን ሰላም ትሁን እኛ ግን ብንሰደብ ችግር የለውም ዳግሞ ወደ ሌላ ጦርነት ሳይሆን ወደ ጠረጴዛ ዙሪያ ወደ ውይይት ታደለ አሰፋ ጋዜጠኛ ታደለ አሰፋ ከአሜሪካ የጻፈው የሚገርም መልእክት ነው እንግዲህ ሁሉጊዜም እኔም እንዳልኩት ሰሞኑ በየመልእክቴ ያንዳንድ መረጃዎች እንደዚህ ያጋራ ጦርነቱ እንዲቆም አካችሁ በጸሎትና ቅድም እንደተባለው ወደ ውጭ አገራት ወይም ወደ ሀያላ መንግስት ሳሳ እኛ ወደ አምላካችን ነው መፍትሄ እዚህ በኋላ ምንፈልገው ከአምላካችን ስለሆነ ማለት ነው ወደ መጨረሻዋ መልክት አለፍኩና እሷን አስተላልፍ የላችሁ ጨርስ በሩሲያ የሚገኙ የሴቶችን ገዳም እዚህ ጋር የምትመለከቱ የሩሲያ የሴቶች ገዳም ነው ሩሲያ በአለም በርካታ ገዳማት ከሚገኙባት የዓለም ሀገራት አንዷ ናቴ በግንባር ቀደምትነት አንዷ ናቴ ገዳማቱ እጅጉብና ጥንታውያን ናቸው በአብዛኛው በሩሲያ ይህ በሩሲያ ፌዴሬሽን ከሚገኙ ገዳማት ውስጥ አንዱ ሴቶች ብቻ የሚኖሩበት የሴቶች እጹብ ድንቅ ገዳም ነው እንግዲህ ሩሲያ እንደሚታወቀው ኦርቶዶክሳውያን ናቸው በእምነታቸውን በጣም ጠንካራዎች ናቸውና እንደተባለው ገዳማውያን ህይወትን በብዛት ይኖራሉ እነዚህ ውስጥ በአለም አቀፍ በጣም ገዳም ያላቸው የተወሰኑ ሀገራት ናቸው እነዚህ ውስጥ ደግሞ ቀዳሚዋ ራሽያ ናት በርካታ ገዳሚ ያላት ማለት ነው እንግዲህ እዚህ ጋር የምታዩት ህጹብ ድንቅ ህንፃም የራሻ የሴቶች ገዳም ነው በእውነት በዛም የጸልዩት እናቶቻችን በረከት የደረብን ነው የምንለው በሀገራችንም በርካታ ገዳማት አሉ እነሱንም እንዲሁ በየጊዜው አንዳንድ መረጃ ማጋራች ሆናል ለዛሬ ያዘጋጀሁት መርሃ ግብር ይመስል ነበር ስለምትከታተሉ እጅግ አመሰግናለሁ ያስተማረን የመከሪያ አባቶቻችን አምላክ እግዚአብሔር ተመሰገነ ይሁን ለሀገራችን ሰላሙን ይላክልን ወስባትር እግዚአብሔር ወሎራሪት እንግዶ ለመስቀሉ ክቡር ከዚህ ላይ ይቆየን ነገር አዲስ መረጃዎችን እዥ መለሳለሁ ወዳችኋለሁ ሰላም ሁኑልኝ